ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ የአማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን። የአብይ አህመድ መንግስት ሁለት ድሮኖች እንደተከሰከሱ ተሰምተዋል። መቼና የት ተከሰከሱ የሚለውን የምንነግራችሁ ይሆናል። በብልጽግና አመራሮች መካከል እየሰፋ የመጣውን ፖለቲካዊ ልዩነት ተከትሎ በርካቶች ከስልጣናቸው እየተወገዱ መሆኑ ተሰምቷል። ታደምጡታላችሁ። በሁመራና በማይካድራ ከ20 ወራት በላይ በአሰቃቂ እስር ቤቶች ያሉ በሺዎች የሚቆጠሩ ተጋሩ በሞት አፋፍ ላይ ይገኛሉ ተብሏል። ሌላኛው መረጃችን ነው። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ። የአብይ አህመድ መንግስት እስካሁን ሁለት የጦር ድሮኖች እንደተከሰከሱበት ተሰምቷል። ከዚህ በፊት በውጭ ሀገር ድሮን ኦፕሬተሮች የትግራይ ህዝብን ሲጨፈጭፍ የነበረው አብይ አህመድ በአዲስ ሰልጣኝ ኢትዮጵያውያን ድሮን ኦፕሬተሮች መተካታቸውን ተከትሎ ነው የመከስከስ አደጋ እያጋጠመ ያለው ተብሏል። ከ12 ሚሊዮን ዶላር በላይ ገንዘብ አውጥቶ የገዛው ዊንግሎንግ የተባለ ድሮን ለመጀመሪያ ጊዜ የተከሰከሰው በትግራይ ጦርነት ጊዜ የሀገር ውስጥ የድሮን ኦፕሬተር ድሮኑን ከተራራ ጋር በማጋጨቱ ነበር። ሁለተኛው የተከሰከሰው ድሮን ደግሞ ባለፈው ሳምንት የአየር ኃይል ምልምል አባላትን ለማስመረቅ በሚል ትርኢት ለማድረግ ሲሞክሩ ድሮን እንደተከሰከሰና ከፍተኛ ድንጋጤ ውስጥ እንደገቡ ለማወቅ ተችሏል። አብይ አህመድ የትግራይ ህዝብን ለመጨፍጨፍ ከቻይና፣ ከቱርክ፣ ከኢራን፣ ከእስራኤልና ከተባበሩት አረብ ኤምሬቶች ድሮን በድጋፍ ይሁን በግዢ አግኝቷል። በድጋፍም ይሁን በግዢ ከ20 በላይ የጦር ድሮኖች የነበሩት አብይ አህመድ አሁን ላይ ድሮኖቹ በተለያዩ ምክንያቶች ወደ ሁለት ቀርተዋል ተብሏል። 7 የጦር ድሮኖችን ወደ ቻይና ለጥገና እንደላከ የገለጹት ምንጮቻችን ከነበሩት 3 ድሮኖች በቅርቡ አንዷ መከስከሱን ተከትሎ 2 ብቻ ቀርተውታል ተብሏል። ይህን ተከትሎ ታዲያ ዘመናዊ የጦር ድሮኖችን ለመግዛት ደፋ ቀና እያለ እንደሆነም ነው መረጃዎች የሚያሳዩት። በትግራይ ህዝብ ላይ ጄኖሳይድ ስለፈጸሙት የአብይ አህመድ ድሮኖች ማንሳታችን ካልቀረም በአየር ኃይሉ ላይ በትግራይ ሰራዊት የደረሰውን ኪሳራም ለመዳሰስ እንሞክር። በኢትዮጵያ መንግስትና በትግራይ መንግስት መካከል የተቀሰቀሰውና ለአንድ አመት ከ9 ወራት የቀጠለው ጦርነት ሀገሪቱን ወደ ሁለንተናዊ ቀውስ ውስጥ እንደከተታት የሚታወቅ ነው። በፌዴራል መንግስት ዝግጅትና ቅድ መሰረት ጥቅምት 24 2013 ዓ.ም የተጀመረው ጦርነት ምክንያት በሺዎች የሚቆጠሩ ዜጎች ህይወታቸውን አጥተዋል። በሚሊዮኖች የሚቆጠሩ ደግሞ ከመኖሪያ ቀያቸው ተፈናቅለዋል። በዚህ ጦርነት የንጹሃን ግድያን በተመለከተ የኢትዮጵያ አየር ኃይል ሚና ከፍተኛ እንደነበር ይነገራል። በተለይ የአየር ኃይሉ በጦርነት የተለያዩ ሀገራት የጦር ድሮኖችን ጨምሮ ሚግ 23 ተዋጊ ጀት፣ ሱ 27 ቦምበር ጀቶችንና ኤምአይ 35 ተዋጊ ሄሊኮፕተሮችንና ሄሬክለስ የጦር አውንቶኖቮችን ተጠቅሟል። ከዚህ በተጨማሪ የኢትዮጵያ መንግስት በጦርነቱ ከኤርትራ አየር ኃይል የሚግ 29 ተዋጊ አውሮፕላኖችም እንደተጠቀመ ኦሪክስ የተባለ ድረገጽ ይፋ አድርጎ ነበር። አብዛኞቹ ጥቃቶች ኢላማቸውን ያልጠበቁ ስለሆኑ በንጹሐን ዜጎች ላይ ያደረሱት ጭፍጨፋ በጣም የከፋ መሆኑ በተለያየ ጊዜ ተገልጿል። እነዚህ ጥቃቶችን ተከትሎ ታዲያ የትግራይ ሰራዊት በህዝቡ ላይ የሚያደርሰውን አየር ጥቃት በጸረ ማጥቃት ለመከላከል የሚቻለውን ሁሉ አድርጓል። የትግራይ ሰራዊት ባደረጋቸው የጸረ ማጥቃት ዘመቻዎች በኢትዮጵያ የጦር አውሮፕላኖች ላይ ኪሳራ አድርሷል። በዚህም መሰረት ህዳር መጀመሪያ 2013 ዓ.ም መቀለ ዙሪያ ማይ መክደን ላይ ሚግ 23 የጦር ጀት መጥቶ ኪሳራ ማድረስ የጀመረው የትግራይ ሰራዊት ህዳር 21 2013 ዓ.ም ደግሞ በአብይ አዲ ከተማ ሚግ 23 ላይ ጥቃት በማድረስ አብራሪውን በህይወት ይዞ በኋላ የተለቀቀበትና እንዲሁም ህዳር 30 2013 ዛና የሚባል ስፍራ ተመትታ ሽረንዳ ስላሳ አየር ማረፊያ ፈጥና ለማረፍ ስትሞክር የተከሰከሰችውን ሚግ ጨምሮ 3 የጦር ጀቶችን ከጥቅም ውጭ አድርጓል። ከዚህ በመቀጠል ሚያዝያ 12 2013 ዓ.ም ደግሞ አብይ አዲ አቅራቢያ ጁማማር አካባቢ ኤምአይ 35 ሄሊኮፕተር ላይ ጥቃት በማድረስ በአካባቢው የነበረውን ኮማንዶ ደመሰሰ። ሌላኛው ሰኔ 8 2013 ዓ.ም በሳምረና ግጀት አካባቢ ሄሪኩለስ አንቶኖቭ በማጓጓዣ አውሮፕላን ላይ በትግራይ ሰራዊት የተፈጸመው ጥቃት ነው። ህዳር 4 ቀን 2014 ዓ.ም በአፋር ጭፍራ ላይ በትግራይ ሰራዊት የተመታች ኤምአይ 35 ሄሊኮፕተር ደግሞ የመጨረሻ ሆና እየተመዘገበች ናት። ይህ ደግሞ አብዛኞቹ የአብይ አህመድ የጦር ድሮኖችና አውሮፕላኖች በትግራይ ምድር እንደቀሩ ማሳያ ነው። በብልጽግና አመራሮች መካከል እየሰፋ የመጣው ፖለቲካዊ አለመግባባትና ውዝግብን ተከትሎ በመንግስት ከፍተኛ ባለስልጣናትና ቁልፍ ሰራተኞች ላይ ሰፊ የሙስናና ያሉባልታ ክሶች በማቅረብ በርካቶች ከስልጣናቸው እየተወገዱ መሆኑን ምንጮች ገልጸዋል። ከቅርብ ጊዜ ወዲህ በገዢው ብልጽግና ፓርቲ ከፍተኛ አመራሮች መካከል ሰፊ ውዝግብና አለመግባባት ተፈጥሮ ከመሰንበቱም በላይ የለውጡ አካልና ለውጡን ጎታች አስተሳሰብ በሚል በሁለት ጎራ ብልጽግና ተከፍሎ እንደቆየም ይነገራል። ይህን ለማጣራትም ሲባል የብልጽግና ፓርቲ ከፍተኛ መሪዎች የለውጡ ጎታች ባሏቸው አመራሮች ላይ ከፍተኛ የማጽዳት ዘመቻ ከፍተዋል ነው የተባለው። ለዚህም የሙስና ወንጀል እንደ ታርጋ ወስዶ መለጠፍ፣
ጸረ ሰላም ኃይሎች ጋር በድብቅ ይሰራል እንዲሁም በለውጥ አስተሳሰብ የማይመራ ነው በሚል የተለያየ ሐሰት ወንጀላዎች በማቅረብ የማይፈልጉ አማራሮችን ከስልጣን ማስወገድን ስራ ብልጽግና በቅርቡ የጀመረው አዲስ ዘመቻ መሆኑ ተሰምቷል። ከዚሁ ጋር በተያያዘ ሰሞኑን በተለያየ የመንግስት መዋቅሮች ላይ ተሰግስገው የነበሩ ከአምስት በላይ አማራሮችን የመንግስት ሰራተኞች ላይ እርምጃ ወስደናል በማለት ጠቅላይ ሚኒስትር አብይ በፓርላማ ያቀረቡት ሪፖርት የዚህ ማሳያ መሆኑን የሚጠቅሱት ምንጮቹ አሁንም የተግባር ተጠናክሮ እንደቀጠለና የማይፈልጉ የመንግስት አማራሮች ላይ በስፋት የሚያነጣጥሩ ስለመሆኑ ገልጸው ቁልፍ በሚባሉ የመንግስት መስሪያ ቤቶች የሚገኙ ሰራተኞችም በዚሁ ሰለባ መሆናቸውን አብራርተዋል። ሰሞኑን በአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤትና በቤቶች አስተዳደር እንዲሁም በከተማ ልማት ቢሮዎች መካከል የተፈጠረው ውዝግብ ለዚህ ማሳያ እንደሚሆን ያብራሩት ምንጮቹም በአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የተነገረው ዜና በብልጽግና ፓርቲ የተከፈተው አዲስ ዘመቻ ማረጋገጫ ነው ብለዋል። የኢትዮጵያ መንግስት የአደጋ ስጋትና የስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ከሙስና ጋር በተያያዘ ሐምሌ 6 2014 ዓ.ም በቁጥጥር ስር ውለዋል መባሉ ይታወሳል። አቶ ምትኩ ለእስር የበቁት ከአንድ አገር በቀል የበጎ አድራጎት ተቋም ጋር ተባብሮ ፈጽመዋል በተባለ የሙስና ወንጀል ተጠርጥረው መንግስት ባሰራጨው መረጃ ላይ ተጠቅሷል። በዚህም ኮሚሽነር ምትኩ ካሳ ኤልሻዳይ ከተባለ የበጎ አድራጎት ማህበር ባለቤት ጋር በመተባበር የሙስና ወንጀል መፈጸሙን በመጠርጠር በቁጥጥር ስር መዋሉን ፖሊስ አስታውቋል። አቶ ምትኩ ካሳ የበጎ አድራጎት ድርጅቱ በተለያዩ ቦታዎች ላይ የሌሉ ተፈናቃዮችን እንዳሉ በማስመሰል በተደጋጋሚ ለሚያቀርበው ጥያቄ የተለያዩ የእርዳታ አቅርቦቶችን እንዲሰጥ አድርገዋል የሚል ክስ እንደቀረበባቸውም ተገልጿል። ይሁን እንጂ በአሁኑ ወቅት በሁሉም ክልሎች ሊባል በሚችል መልኩ ከከፍተኛ እስከ ዝቅተኛ ያሉ ባለስልጣናት በሙስናና በተለያዩ ወንጀሎች መዘፈቃቸው እየታወቀ መንግስት አቶ ምትኩ ብቻ ነጥሎ ማሰሩ ሌላ ምክንያት እንዳለው መገመት ይቻላል። ከዚህ በተጨማሪ ከ14ኛ ዙር የ20/80 እንዲሁም ከ40/63 ዙር እጣ በማውጣት ጋር ተያይዞ የተለያዩ እርምጃዎች የተወሰደባቸው አመራሮችና ባለሙያዎችን ስም ዝርዝር መንግስት ይፋ ማድረጉ ይታወቃል። ነገር ግን እርምጃው ከተወሰደባቸው 10 ሰዎች መካከል 7ቱ የሶፍትዌር ባለሙያዎች ሲሆኑ ከንቲባዋ ተጠያቂ አለመደረጋቸው ደግሞ ዜናውን ተአማኒነት አሳጥቶታል። ወይዘሮ አዳነች አበቤ እጣው ከመውጣቱ በፊት ባደረጉት ንግግር ላይ ሶፍትዌሩ በገለልተኛ አካል ተፈትሾ የተረጋገጠ መሆኑን የገለጹ ሲሆን አሁን ደግሞ መልሰው ሶፍትዌሩ አልተፈተሸም ሲሉ በሚዲያ ቀርበው ተናግረዋል። በዚህም ከንቲባዋ የመጀመሪያዋ ተጠያቂ መሆን እንደሚገባቸው በርካቶች ሲጠይቁ ነበር። ከዚህ ጋር በተገናኘ የአዲስ አበባ ኮሚኒኬሽን ኃላፊ የሆኑት እጩ ዶክተር ዮናስ ዘውዴ አገዛዙ በሙስና የተዘፈቀና ለአገሪቱ መጻኢ ተስፋ የማያስብ በመሆኑ ከዚህ ስርዓት ጋር መቀጠል አልፈልግም በማለት ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ተሰምቷል። በሁመራና ማይካድራ ከ20 ወራት በላይ በአሰቃቂ እስር ቤቶች ላይ ያሉ በሺዎች የሚጠጉ ተጋሩ በሞት አፋፍ ላይ ይገኛሉ ተብሏል። ምንም አይነት ወንጀል ሳይሰሩ ትግርኛ ተናጋሪ በመሆናቸው ብቻ የምትሰሩ ነበረ፣ የድሮ ታጋይ ነበራችሁ፣ ለህወሓት ስለላላችሁ የጁንታ ተላላኪ ናችሁ በሚል ተልካሻ ምክንያት የታሰሩት እነዚህ የትግራይ ተወላጆቹ በሁመራ ቤት ህንጻት በሚባል ማጎሪያና ባለሀብት ማጋዘኖች ነው ያሉት ተብሏል። በሁመራ ብቻ በአራት እስር ቤቶች፣ በቤት ህንጸት፣ ታችኛ ፖሊስ ጣቢያ፣ ገጠር ፖሊስ ጣቢያ፣ የድሮ እስር ቤት በሺዎች የሚቆጠሩ ተጋሮች ታስረው ይገኛሉ ነው የተባለው። በማይካድራ በከተማው ፖሊስ ጣቢያ የታሰሩ ሲሆን በአደባይና በባናት ደግሞ መጋዘን ውስጥ ነው የታሰሩት። ጠያቂ ቤተሰብ ዘመድ የማያስጠጉ ሲሆን እስረኛ ለመጠየቅ ወደ እስር ቤቱ በስህተት ከሄድክ ያለምንም ምክንያት እንደሚያስሩ ነው የተነገረው። ሁመራ ያለው አየር ሁኔታ ከ42 ዲግሪ ሴልሺየስ በላይ ሙቀታማ የአየር ንብረት ስለሆነ ከመጠን በላይ ታጭቀው የታሰሩ እስረኞቹ በበሽታና በሙቀት እየረገፉ ይገኛሉ ተብሏል። በተለይ በሁመራ በትልቁ ቤት ህንጸት የሚመቱ እስረኞች የሚያመላልስ ትራክተር መድበው ነው አስከሬኑን እያመላለሱ እየቀበሯቸው ያሉት። ንጹሐን እስረኞች ላይ እየተደረገ ያለው ኢሰብአዊ አያያዝ በጣም አስከፊ በመሆኑ የሞታቸውን ቀን እየተጠባበቁ ያሉ ታሳሪዎችም የሁሉንም ድምጽ ይፈልጋሉ። ይህንን አረመናዊ ወንጀል ማጋለጥ የሁሉም ግዴታ ሲሆን ስቃያቸውን ቢያንስ በማህበራዊ ሚዲያ ማስተጋባት፣ የትዊተር ዘመቻ መጀመር አስፈላጊ እንደሆነ ተጠቁሟል። የአሜሪካው ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ የሚያደርጉትን ጉብኝት በእስራኤል ጀምረዋል። በትናንትናው ዕለት ፕሬዚዳንት ባይደን በእስራኤል ዴቪድ ቦንጎሮዋን አየር ማረፊያ ሲደርሱ የእስራኤሉ ጠቅላይ ሚኒስትር እና ሌሎች ባለስልጣን አቀባበል አድርገውላቸዋል። ፕሬዚደንት ጆ ባይደን እና የእስራኤል ጠቅላይ ሚኒስትር ያየር ላፒድ በባይደን የመካከለኛ ምስራቅ ጉዞ በሁለተኛው ቀን ኢራን የኒውክሌር ጦር መሳሪያ እንዳታገኝ ለመከልከል ቃል የገቡትን የጋራ ስምምነት በዛሬው ዕለት ተፈራርመዋል። ከፍተኛ የሆኑ የባይደን አስተዳደር ባለስልጣን ለጋዜጠኞች በሰጡት መግለጫ እንደተናገሩት ስምምነቱ በአሜሪካና በእስራኤል መካከል የቆየውን
የጸጥታ ግንኙነት የበለጠ ያሰፋል ነው የተባለው። ባለስልጣኑ ይህ መግለጫ በጣም ጠቃሚ ነው እና ኢራን ኒኩለር ጦር መሳሪያ እንዳታገኝ በፍጹም ላለመፍቀድና የኢራንን የማተራመስ ተግባራት በተለይም የእስራኤልን ስጋት ለመፍታት ቁርጠኝነትን ያካትታል ብለዋል። ባይደን በፈረንጆቹ 2021 መጀመሪያ ላይ ስልጣኑን ከተረከቡ በኋላ ያደረጉት የመጀመሪያ የመካከለኛው ምስራቅ ጉዞ በትናንትናው ዕለት በእስራኤል ገብተዋል። ፕሬዚዳንት ባይደን ከእስራኤሉ ጠቅላይ ሚኒስትር ላፒድ ጋር ጋዜጣዊ መግለጫ ይሰጣሉ ተብሏል። ፕሬዚዳንት ባይደን ጉብኝታቸውን ዛሬ በእስራኤል የሚጀምሩ ሲሆን በመቀጠልም ወደ ሳውዲ አረቢያ የማያቀኑ ይሆናል። ባይደን በእስራኤል የሚኖራቸውን ቆይታ ሲያገባድዱ በሳውዲ አረቢያና በባህረ ሰላጤው የትብብር ምክር ቤት ከሚገኙ የግብፅ፣ ኢራቅና የዮርዳኖስ መሪዎች ተገናኝተው በተለያዩ ጉዳዮች ላይ ይመክራሉ ተብሏል። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸውን አጫጭር ዜናዎች በዚህ አበቃን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካምን ሁሉ ለእናንተ።